በካንሰር ጉዳይ ላይ በየአመቱ ይሄ ዝግጅት ይካሄዳል። አሁን ደግሞ የተጋበዙ እንግዶች እንዳሉ እናውቃለን። ከነዛ መካከል ደግሞ እንግዲህ በካንሰር ደረጃም የሚመጣሉ ከካንሰር ወጣ ባለ መልኩ ደግሞ የተጋበዙ አሉና ይሄ ነገር እንዴት ተካተተ የሚለውን እስኪ ተባራሪልን። ታንክ ዩ አክሊሉ በጣም ጥሩ ጥያቄ ነው። መጀመሪያ በካንሰር ጀምርና ዶክተር መላኩ ታደሰ ከኢትዮጵያ የመጡ ናቸው። ኢትዮጵያ ትልቅ የማህፀን ሆስፒታል ያላቸው ናቸው። ለ30 አመት በላይ በዛ ላይ ሰርተዋል። እንዳጋጣሚ ለቪዚት መጥተው ቤተሰብ ጋር ነው ያው እንዲመጡ የጋበዝኳቸው። ስለማህፀን ካንሰር ነው የሚያወሩት። ዶክተር አማኑኤል አስፋው ዶሜስቲክ ቫዮለንስ ነው የሚያወሩት እሳቸው። ሎካል የኛ ያው ምናቃቸው ዶክተር ናቸው የአትላንታ ማለት ነው። ዶሜስቲክ ቫዮለንስ ያው እንደምታውቀው የዓለም በሙሉ የሚቸገርበት ችግር ነው። ግን ደግሞ ወደኛ ሲመጣ ልባችን ይሰበራል። ሁሉ ነገር ብቻ ለኛ ህዝብ ሲደርስበት የተለየ አድርገን እናየዋለን። ያ ምንድን ነው? በ40 ቀን በማይሞላ አትላንታ ታስታውስ እንደሆነ ሁለት ጎበዝ እህቶችን አተናል። ትግስትን፣ ዶክተር ትግስትን እና ባንቺ አምላክን። እና ለምንድን ነው ይሄ የሆነው? ምን ቢጎለን ነው? እንዴት አድርገን ብንወያይ ነው እንደነዚህ ያሉ ቫዮለንሶችን ካልም አድርገን ሰውየውን ወይም ሴትየዋን ልጆቻችን አፌክት ሳያደርግ ሰዎችም ሳይሞቱ የገደሉም ሳይታሰሩ ቤተሰብም ሳይረበሽ እንዴት አድርገን ብናወራ ነው ብንነጋገር ነው እንዴት አድርገን ኮሚኒኬት ብናደርግ ነው ምንግባባው? ከዚህ ደረጃ እንዴት የሚያደርስ ምን ነገር ነው? ሰውን መግደል ለምን አስፈለገ? የእግዚአብሔርን ፍጡር ለምን በእኛ እናጣለን? በሚል አድማጮቻችን በዛሬ መርሃ ግብራችን ከአለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ዶክተር ፍሬህይወት ደርሶን ለዛሬ እንግዳ አድርገን ይዘን ቀርበናል። ዶክተር ፍሬህይወት ደርሶ እንኳን ደህና መጣሽ። ታንክ ዩ አክሊሉ። ንም በድርጅቱ ስም ላመሰግን ፈልጋለሁ። ዘስተልኝ መልካም ወደ ውይታችን እናመራለን። እንግዲህ በሚቀጥለው ሴፕቴምበር 22/2024 ዓ.ም የግንዛቤ መስጫና የገንዘብ ማሰባሰቢያ የእርዳታ ማሰባሰቢያ መርሃ ግብር እንዳለ እናውቃለንና እስኪ በሱ ዙሪያ ትንሽ ማብራሪያ ብትሰጪ። እሺ እግዚአብሔር በመጀመሪያ አንተንና ቲምህን ከዛም ደሞ ለመላው አዳማጮች ኢትዮጵያ ወገኖቻችን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገረን ይያልኩ ወደ ጥያቄ እመለሳለሁ። አው አለም ፍሬ ፒንክሃውስ ካንሰር ፋውንዴሽን ሁላችሁም እንደምታውቁት አለም ፀሐይ ብረስ ካንሰር ተብሎ በጁን 2012 የተመሰረተ ድርጅት ነው። ዘንድሮ 13ኛ አመታችን ነው እናከብረው። በርግጥ ባለፉት 3 አመት ስሙ የጡት ካንሰር ብቻ ሳይሆን ሁሉንም ካንሰር ስለምንሰጥ ሰርቪስ ስለምንሰጥ አለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ብለናል። ጡትም የማህፀን ካንሰርም እንዲሁም ሌሎችን ሴቶችን የሚያጠቃ ካንሰሮችን ጠቅላላ አድርገን ሰርቪስ ስለምንሰጥ ነው ስሙ የተቀየረው እንጂ ሁሉ ነገር በሙሉ ተመሳሳይ ነው። so ahun yemiqetlaw ehud september 22/2024 ka 2 sa'at jemro clarkston community center 3701 college avenue clarkston georgia ihe bota yetelmede no almost the last 5 years sibsebawun minnadergbet bota no 13ኛ ዓመታዊ የካንሰር ኮንፈረንስ እና ፈንድሬዝ እናደርጋለን። ለዚህም ለ12 አመት
ሰርቪስ ያሰጣችሁን በጸሎት ያሰባችሁን በየጊዜው የመጣችሁ በየአመቱ ደግሞ ቲሸርት እየገዛችሁ ቲኬት እየገዛችሁ እየሸጣችሁም ያገለገላችሁን ይህን ሰርቪስ ለሰጣችሁን ወገኖቻችን እጅግ አድርገን ያመሰግን። በዚህኛው በ13ኛው አመት ደግሞ መታችሁ የዝግጅቱ ተካፋይ እንድትሆኑ ከወዲሁ በትህትና ጠይቃለሁ። ሶ ቤዚክሊ ይሄ ነው ቀኑና ቦታው። እንግዲህ መልካም ጥሩ ነው። እስኪ ትንሽ ወደ ኋላ ለመልስሽና ፍሬዎት ትንሽ ስለ ድርጅቱ ባክግራውንድ ብትነግሪ ነው። እሺ፣ ያው ቅድም እንዳልኩት ድርጅቱ የተመሰረተው ጃንዋሪ 2012 አትላንታ ጆርጂያ ነው። ድርጅቱ በህቴ ስም ነበር። በጡት ካንሰር ከዚህ ዓለም በሞት በተለየችው ዓለም ፀሐይ ነበር የተመሰረተ ስም ነበር እሷን አነር ለማድረግ የተመሰረተው። አሁን ግን ስሙን ቀደም እንዳልኩት የቀየር ነው። ከጦት አልፈን ሌሎችንም አይነት ካንሰር በሽታዎች ስለምናጠቃልል ነው እና አለም ፍሬ ብለን ፒንክ ሃውስ ካንሰር ፋውንዴሽን ብለናል። አትላንታ ተመስርቶ በ3ኛው በ4ኛው አመት ወደ አዲስ አበባ ገብተን ወደ ኢትዮጵያ ገብተን ትልቅ የካንሰር ሴንተር ከፍተናል። ፒንክ ሃውስ ይባላል። ከዛም አልፎ ወደ ክፍለ ሀገር ሄደን ጎንደርም እንደዚሁ አለ። ምንድነው እናደርገው እኛ በፒንክ ሃውስ ታማሚዎች ከጥቁር አንበሳ ኪሞና ሬዲየሽን ለሚወስዱ አዲስ አበባ ከተለያየ ክፍለ ሀገር መጥተው መቀመጫ ቦታ ላቸው እንደምታውቁት ካንሰር የአንድ ጊዜ እንደ ጉንፋን በሽታ መድኃኒት ተሰጥቶ የሚታከም አይደለም። አመት ሁለት አመት የሚወስድ ገንዘብ የሚያስጨርስ ቤተሰብን የሚያደክም በሽታ ነው እና ሲመጡ ለአንድ ራውንድ ትሪትመንት ታክመው ሄዱና ለሚቀጥለው ሲመጣው ገንዘብ የላቸውም። በረንዳ ነው የሚተኙት፣ በረንዳ ነው የሚቀመጡት። እዛ ላይ ብርድ ቁር እንዳለ ምግብ የለም፣ ካንሰር መድኃኒት ደግሞ ኃይለኛ ነው እና ብዙ ስቃይ ይደርሳል። እና ይሄን ካየን በኋላ ፒንክ ሃውስ የሚለውን ከፍተን ሴቶቹ ከክፍለ ሀገር ሲመጡ እኛ ጋር ይቀመጣሉ። የምናገኛቸውም በጥቁር አንበሳ ሶሻል ወርከርስ ሪፈር ተደርገው ለእኛ ነርሶች ይነገራል። እኛ ጋር መጥተው ትሪትመንታቸውን እስከሚጨርሱ ድረስ ይቆያሉ። ጎንደርም ደግሞ ከጎንደር ዩኒቨርሲቲ ሆስፒታል ጋር ሆነን አንድ አይነት ስራ ነው የምንሰራው። ከአዲስ አበባው ጋር አንድ አይነት ስራ ነው የምንሰራው እና ወደ እንግዲህ እስከ ላስት ይር ኦክቶበር ድረስ ከ8500 በላይ ሴቶችን ረድተናል በሁለቱም ቦታ። አሁን በኮንፈረንሳችን አፕዴት አደርጋችኋለሁ ምን እንደተጨመረ ይህ አመት እና ይህን ሰርቪስ ነው የምንሰጠው እዚህ ሀገር አትላንታና ደግሞ አሜሪካ። እንዲሁም ከአንዳንድ ዩሮፕን ከተማ ይደውላሉ ኢትዮጵያኖች። ትንሽ ካንሰር ዲያግኖስ ሲሆኑ ሕክምናው ግራ ሲገባቸው የሚጻፈው የዶክተሮች ምንባብ አልገባቸው ሲል ይደውላሉ እኛ ጋር ያሉበት ቦታ። ሶ ምንድን ነው የምናደርገው? ፓቶሎጂውን አይተን መረዳት ካቃታቸው እሱ እናስረዳለን። በተለይ አትላንታ አካባቢ ያሉት ደግሞ ዶክተር ጋር መግባባት ካቃታቸው እንሄዳለን፣ ይዘናቸው እሱ እናስተረጉማለን፣ እናስረዳቸዋለን፣ የእነሱ ቮይስ እንሆናለን። ወላጆች፣ ሴቶች በተለይ ልጆች ካሏቸው ባሎቻቸው የሚሰሩ ወይም የሲንግል ማዘር ከሆኑ ልጆቻቸውን ከዴኬር እናመጣለን፣ ግሮሰሪ እናረጋለን፣ ቤት ማጽዳት እንረዳለን። እና ይህን የምናደርገው የኛ ብቻ ሳይሆን ሳፖርት ግሩፕ አለን። እነዛ ሳፖርት ግሩፕ የኮሚኒቲ ውስጥ ያሉ ናቸው። በስኬጁል አድርገን እንደዚ አይነት ስራዎች እንሰራለን። ከዛ አልፎ ደግሞ ኮንፈረንሱ በአመት ሁለቴ ነበር። ፒንክ ሃውስ ዲነር ታስታውሳለን? ፒንክ ሃውስ ዲነር ማርች ላይ የሴቶች ቀን ብለን የጀመርነው ከኮቪድ በኋላ አላደረግነውም። አሁን ምናልባት እንጀምረው ይሆናል። ሌላው ግን ይሄ ትልቁና ብዙ ሰዎችን የሚያሳትፈው ግን የካንሰር ኮንፈረንሱ ነው። ባለፉት ሁለት አመት ነው ሶስት አመት ደግሞ የእግር ጉዞ ጀምረናል። እያደግን ነው፣ ሰርቪስ እየጨመርን ነው፣ ብዙ ሰዎችን እያሳተፍን ነው። በእግር ጉዟችን ደግሞ ብዙ ሰዎችን አሳትፈናል። እንደዚሁ ስለ ካንሰር ብዙ ተነጋግረናል፣ ተወያይተናል፣ ገንዘብ ፈንድሬዝም ሰርተናል እና አሁንም አለን ኦክቶበር 12 ላይ ግን የኮንፈረንሱ ሴፕቴምበር 22 ነው እና እንዳትሳሳቱ። ኦክቶበር ግን ያው የብረስ ካንሰር አዌርነስ ወር ስለሆነ ወኩን በዛ ነው ያደረግ ነው የካንሰር የእግር ጉዞው እና ይሄን ይመስላል እስካሁን የሰራ ነው። አክሊሉ መልካም መልካም ነው።
ቦታውና ሰዓቱን ትንሽ እሺ ደግሞ አለ ቦታው ክላርክስተን ኮሚኒቲ ሴንተር ነው ከክላርክስተን ላይብረሪ አጠገብ ነው ብዙ ኢትዮጵያኖች ያቆታል አድራሻው 3701 ኮሌጅ አቬኑ ነው ክላርክስተን ጆርጂያ ታይሙ 2 PM ነው ፕሊዝ ኦን ታይም ኑልን ኦን ታይም ከመጣችሁ እኛም ጥሩ ጥሩ ፕሮግራማችን ጊዜ አጥሮን አናቆም ተስተውስ እንደሆነ ሁሉ ጊዜ ጥሩ ጥሩ ፕሮግራም ይኖርና ሰው ዘግይቶ ስለሚመጣ ግማሹ ይቀራል እና ሰዎችም ዶክተሮችም ተዘጋጅተው እኛም ተዘጋጅተን ነውና እባካችሁ በጊዜ ከመጣችሁ እናንተም የምታገኙትን ትምህርት ታገኛላችሁ እኛም ደስ ብሎን ለተዘጋጀንበትን እናሳያለን እናሰማለን ግንዛቤ ላልከው በግርጉዙም ግንዛቤ እንሰጣለን ስለ ካንሰር ግን የጡት ካንሰር ወር ነው በዓለም አቀፍ ኦክቶበር እና ብዙ ጊዜ ስለ ጡት ካንሰር ብቻ ነው የምናወራው ያኔ ጉዟችንም ያን ነው የሚመለከተው በጡት ካንሰር ያው እኔም አንደኛው የካንሰር ሰርቫይቨር ነኝ ስለኔም ነው የማወራው ስለኔ ስልህ የጡት ካንሰር ጉዞዬ ስለኔ ግለሰብ አይደለም ግን እኔ ሪፕሬዘንት አደርጋለሁ እንደኔ ያሉትን ሴቶች እንደኔ ያሉ ሴቶች ደግሞ አሉ ሳፖርት ግሩፕ ወደ 10-15 ምን ሆነ እኛ ድርጅት ብቻ እኛም ራሳችን ሳፖርት እየተደራረግን ሌሎች ሴቶቻችን እንደኛ ይሄድንበት እንዳይሄዱ ግንዛቤ እንዲኖራቸው የበለጠ ስለ ጡት ካንሰር ምናወራ በኦክቶበር ወካችን ነው ይሄኛው ኮንፈረንስ አሁን ምናካሄደው የፊታችን እሁድ ግን ሁሉም አይነት ካንሰር ነው ምንዋየው ከካንሰር አልፎ ደግሞ የኮሚኒቲ ታስታውስ እንደሆነ በየአመቱ ኮሚኒቲያችን ምን ችግር አለ ይላል አንዳንድ ነገሮችን እንጨምርበታለን ከካንሰር ሌላና ሁለቱም ግንዛቤ ነው ግን ይሄኛው ሰፋ ይላል ያኛው ደግሞ ስፔሲፊክ የሆነ ስለ ጡት ካንሰር ነው መልካም እንግዲህ ያው ፊት ለፊት እየተያየን ሳይ አንድ ጽሑፍ አለሁና የለበሽው ቲሸርት ላይ blessed to be called cancer survivor ሚላል እሱን እስኪ ትንሽ ብታብራሪልን እሺ ምንድነው blessed to be called last year ተሰበሰብንኛ cancer survivor እና ለምን ሁልጊዜ ካንሰር ኔጌቲቭ እንደሆነ ብቻ እናያለን blessed ስለሆን ነው እግዚአብሔር ስለመረጠን ነው እኛ ሄደን ሱቅ አልገዛነውም መረጠን በሽታውን ሰጠን በሽታውን ደግሞ እሱ ጥንካሬ ሰጥቶን አሸንፈነዋል ድነናል we are blessed ያልነው ለዚህ ነው ሰው በሽታ ወድመቸም እንኳን አገኘው በሽታ አትልም ጤነኛ ነኝ ደስ አለኝ ብለን ምትዝናናው ምትጨፍረው አይደለም እኛ ደግሞ ለሰጠን እግዚአብሔር ያንንም በሽታ አቅልሎ እንድንኖር ስላደረገን እግዚአብሔርን እያመሰገን by the way ሙስሊሞችም አሉ አላህን የሚያመሰግኑ ይሄ በሽታ ሃይማኖት ዘር አይመርጥም እና አሉኛም ግሩፕ እና እግዚአብሔር ምለው ያው እኔ የኔ ሃይማኖት ስለሆነ ነው እና ሙስሊሞች እህቶችም አላህ ይመስገን የሚሉትን የራሳቸው በራሳቸው ቋንቋ እንደዛ ማለት ይችላሉ ግን ለእኔ እግዚአብሔር ይመስገን አም ብለስድ መረጠኝ ለዚህ በሽታ ደግሞ መርጦኝም ጉልበት ሰጠኝ በሽታው እንዳሸነፍ እና የእግዚአብሔርን ኃይል እንዳጎላ አደረገኝ ማለት ነው blessed to be called ብለን ያልነውና ፕራውድን ነው ምንሰራ ምን ለብሰውኛ ያው ምክንያት አለው አዎ ምክንያት አለው አዎ ዝም ብሎ አለ ምናረገው ቲሸርቶቻችን በሙሉ የተጻፉት ምክንያት አላቸው አዌርነስም ለመፍጠር ነው እንጂ ለፋሽን ስላልሆነ የምንሸጣቸው ቲሸርቶች በሙሉ ሚኒንግ ትርጉም አላቸው ለኛ እና ያ ማለት ነው መልካም መልካም ከዚሁ ጋር አያይዘን አሁን ቅድም ስንነጋገር የተለያዩ አገልግሎቶችን እንደምትሰጡ ገልጸሽልናልና እንዴት ነው አንድ ሰው እናንተ ሊያገኝ የሚችለው ፍሬውት እሺ የተለያየ ቁጥር አለን አንደኛው ቁጥር ቮይስ ሜል የሚተውበት ቁጥር ነው 678-503-5050 ነው 678-503-5050 ነው ይሄ ቮይስ ሜል ነው 123 እህቶች አክሰስ እናደርጋለን የሳፖርት ግሩፕ የተለያየ ኤክስፒሪንስ ያለን ሰዎች ማለት ነው ሌላው ደግሞ እኔ ዳይሬክት እኔ ጋር መጣው የድርጅቱ ቁጥር ደግሞ 770-328-4341 ወይም 770-328-4341 ወይም ዌብሳይታችን ገብታችሁ የተለያየ ኢንፎርሜሽን ማግኘት ከፈለጋችሁ ደግሞ abcfonline.org abcfonline.org ብላችሁ ከገባችሁ ደግሞ ይሄ ሁሉ ኢንፎርሜሽን አለ
መልካም ነው አድማጮቻችን እንግዲህ ቀደም ሲል ለመረዳት እንደቻላችሁት 770328 4341 እንዲሁም 6785035050 ደግሞ ሁለቱም ስልክ ቁጥሮች ከአለምፍሬ ፒንክ ሃውስ ካንሰር ፋውንዴሽን ጋር በቀጥታ ሊያገናኙዋችሁ ይችላሉ። ዝግጅቱ ተመለስንና ከዚህ በፊት ፍሬህይወት ይሄው በካንሰር ጉዳይ ላይ በያመቱ ይሄ ዝግጅት ይካሄዳል። አሁን ደግሞ የተጋበዙ እንግዶች እንዳሉ እናውቃለን። ከነዛ መካከል ደግሞ እንግዲህ በካንሰር ደረጃም የሚመጣሉ ከካንሰር ወጣ ባለ መልኩ ደግሞ የተጋበዙ አሉና ይሄ ነገር እንዴት ተካተተ የሚለውን እስኪ ተባራሪልን። ታንክ ዩ አክሊሉ በጣም ጥሩ ጥያቄ ነው። መጀመሪያ በካንሰር ልጀምርና ዶክተር መላኩ ታደሰ ከኢትዮጵያ የመጡ ናቸው። ኢትዮጵያ ትልቅ የማህፀን ሆስፒታል ያላቸው ናቸው። ለ30 አመት በላይ በዛ ላይ ሰርተዋል። እንዳጋጣሚ ለቪዚት መጥተው ቤተሰብ ጋር ነው ያው እንዲመጡ የጋበዝኳቸው። ስለ ማህፀን ካንሰር ነው የሚያወሩት። ዶክተር አማኑኤል አስፋው ዶሜስቲክ ቫዮለንስ ነው የሚያወሩት። እሳቸው ሎካል የኛ ያው ምናቃቸው ዶክተር ናቸው። የአትላንታ ማለት ነው። ዶሜስቲክ ቫዮለንስ ያው እንደምታውቀው የዓለም በሙሉ የሚቸገርበት ችግር ነው። ግን ደግሞ ወደኛ ሲመጣ ልባችን ይሰበራል። ሁሉ ነገር ብቻ ለኛ ህዝብ ሲደርስበት የተለየ አድርገን እናየዋለን። ያ ምንድን ነው? በ40 ቀን በማይሞል አትላንታ ታስታውስ እንደሆነ ሁለት ጎበዝ እህቶችን አተናል። ትግስትን ዶክተር ትግስትን እና ባንቻ አምላክን። እና ለምንድን ነው ይሄ የሆነው? ምን ቢጎለን ነው? እንዴት አድርገን ብንወያይ ነው እንደነዚህ ያሉ ቫዮለንሶችን ካልም አድርገን ሰውየውን ወይም ሴትየዋን ልጆቻችን አፌክት ሳያደርግ ሰዎችም ሳይሞቱ የገደሉም ሳይታሰሩ ቤተሰብም ሳይረብሽ እንዴት አድርገን ብናወራ ነው ብንነጋገር ነው? እንዴት አግን ኮሚኒኬት ብናደርግ ነው ምንግባባው? ከዚህ ደረጃ እንዴት የሚያደርስ ምን ነገር ነው? ሰውን መግደል ለምን አስፈለገ? የእግዚአብሔርን ፍጡር ለምን በእኛ እናጣለን? በሚል በጣም ሁልጊዜ ባዘር የሚያደርገኝ ነው። ብዙ የምንሰራቸው ነገሮች አሉና እንዳልኩ ሌላ ጊዜ በኒውስ ስትሰማይ ብለህ ታልፋለህ። ኢትዮጵያኖች፣ ኤርትራኖች፣ የእኛ አካባቢ ግን ሆነ ሲባል የተለየ አድርገህ ነው የምታየው አንተም ራስህ እና ለኔ ደግሞ አሁን እንባ እየተናነቀኝ ነው ማውራው። ለምን እነዚህ ሴቶች ስንት ነገር እንሰራለን ያሉ ልጆች ያሏቸው ቤተሰብ የሚረዱ ብዙ እቅድ ያላቸው ሰዎች በአንድ ሰው በዘመዳቸው በወገናቸው ሲጠፉ መኪና አደጋ ይሻላል፣ ካንሰር ይሻላል፣ ግን በራስ ፊት ለፊት እያየ ሰው ተኩሶ ሲገልህ ያሳዝናል። ሰላም ቦታ ኖረ ጦርነት መሞት ያለ ነው፣ ሁላችን ማልፈንበታል። ግን ሰላም ቦታ ያለህ ሰላም ነኝ ብለህ መጥተው አንተን ሰላምህን ሲረብሹ በጣም ያናዳል። እና አትሊስት ድሊስት እኛ የምናደርገው ሴቶቻችን ከካንሰር አልፎም በእንደዚህ አይነት ነገር እየሞቱ ነው። እና ምን እናደርግ ስንል ይህን ያመጣ ነው። ያ በቦርድ ተወያይተን በቃ እንጨምርበት። ለምን በተለይ ባንቻ አምላክ እውነቱን ለመናገር ዘንድሮ ሚስ ልናደርጋት ነው። ዘ ላስት 12 ይርስ እኛ ቤት እኛ ኮንፈረንስ ሲደረግ ልርዳ ትላለች። መጀመሪያ እስክርቢቷና ኖቷን ይዛ መጥታ ቁጭ ብላ ቴንቲቭሊ የምታዳምጥ እህት ነበረች። እና ኦልሞስት የመጀመሪያችን እንትን ነች፣ ገስት ነች ኮንፈረንሳችን ላይ። እና ዘንድሮ ግን ልናጣት ነው። ይሄ ለእኛም ትንሽ ፐርሰናልም አድርገነዋል። ለምን እኛን ድርጅት ለብዙ ጊዜ የምትረዳ ኮሚኒቲ የምትረዳ እህታችን ያጣ ነው። እና እሷንም አነር እናደርጋለን። ለምን ይሄ ድርጅት የህዝብ ነው፣ ህዝብ ነው የሚረዳው፣ ለግል አይደለም፣ የፕራይቬት ነገርም አይደለም። እና ለእሷም በምትችለው በምታውቀው እኛ ስትረዳ ሌሎችንም እየረዳች ነው።
የሷ ገንዘብ ሲወጣ እናቶችንም እዛ ለዳይፐር የሚሆን ገንዘብ እየሰጣችን ነውና አሁን እሷን ሚሳረግን እሷን ደሞ አነር ማድረግ አለብን በሚል ነው የተጋበዘው። ሶስተኛው ወጣት ምንድነው ይሄኛው ሁን እድሜያችን 50 በላይ ነን 40 በላይ ነን ብዙዎቻችን ያ ጋር ምንሳተፈውና እነዚህ ወጣቶች ለምንድነው ማይሳተፉት ሁሉ ጊዜ በሌላ ነገር ብቻ የሚሄዱትና እነሱም ነገርኩ ካንሰር በሽታ ያዛቸዋል ግማሾችን ወላጆቻቸውም ሲታመሙ ዲፕረስድ ሆኖ ትምርታቸውንም ያቆማሉና ይቺ ወጣት ኢምፕረስ ያረገችን በርግጥ ለ12 አመት እነቱን ለመናገር ባልልም ወላጆቿ እንደዛ ነው ግን እሷ ነፍስ አውቃ ቲኔጀር ኮኔዎች በጊዜ ጀምሮኛን ተረዳለች ፍላየር ትሰጣለች ሰዎች ትጠራለች እንደዛ ግን ዲፕ የሆነ ኢንቮልቭመንት አልነበራትምና አሁን ሰዓት ግን የምንድነው አትላንታ ኦርቶዶክስ ክርስቲያን ስቱደንት ምናምን የሚል እሷስ መጣ ተብራራዋለችና አቋቋምኩ ስትል ደስ ሳለኝ በጣም ለምንድነው እዛ እንደዛ ያደረግሽው ስላት ለምን እኛ ትምርት ቤቶቻችን ለሌላው ሃይማኖት ፈቃድ ይሰጣሉ እንትን ሲኖራቸው ይሄ አመታዊ ክብር ሲኖራቸው ለኛ ግን ድምጽ የለንም እና በጣም ቁጭት ይዞኝ የኦርቶዶክስ ቢዬ ኢጂፕሽያንም ሌላ ኢትዮጵያንም ታንድ ላይ ሆነ ነው የመሰረት ነው ደሞ ይሄ አንደኛው እርዳታችን ደግሞ የተቸገሩትን መርዳት ነው የታመሙትን መጠየቅ ነው ስትል በይ እንግዲህ በዚሁ ኢንቮልቭ አድርጊ ጓደኞችሽን ሚዘሽ ነይ ለሌላውም ኒውስን አሰራጭ ብዬ ነው የጋበዝኳት ጥሩ ወጣት ነች ማትሳተፈው የኮሚኒቲ ሰርቪስ የለም አይዞሽ ብሎ እሷንም ሰፖርት ለማድረግ ለእኛም ደግሞ የእኛን ሀሳብ ይዛ እነሱ እንዲቀጥሉበት ነው የምንፈልገው ለዛ ነው እንትን ያደረግነው እና እግዚአብሔር ስጥ ስለጠየቅ በጣም ጥሩ ምላሽ ነው እንግዲህ አድማጮቻችን በሚቀጥለው ሴፕቴምበር 22 2024 ከ2pm ጀምሮ 3701 ኮሌጅ አቬኒው ክላርክስተን ጆርጂያ ላይ በሚገኘው የክላርክስተን ኮሚኒቲ ሴንተር ይህ የአለምፍሬ ፒንክሃውስ ካንሰር ፋውንዴሽን የግንዛቤና የገንዘብ ማሰባሰቢያ ፕሮግራም ይኖረዋል። በዛ ላይ እንግዲህ አብረን እንድንገኝ እኔም ለአድማጮች መልእክት አስተላልፋለሁ። የወጣቶች ተሳትፎ በጣም ደስ የሚል ነው። የዶሜስቲክ ቫዮለንስ አብሮ መጨመሩን በጣም ደስ የሚል ነው። ከዛ በተረፈ በዋናነት ደግሞ በካንሰር ዙሪያ ለምታደርጊው ጥረት በሙሉ እንግዲህ ፍሬ ህይወት ከክብ እዚህ አጋጣሚ ከልብ ላመሰግንሽ እወዳለሁ። እክሰርስ ጥልኝ አክሊሉ አንተም ዲጂታል ገበያ ኢንፎርሚዲያ በድሮ ኢንፎርሚዲያ ምንም እናቀ በድሮ በሬዲዮ ስቴሽን እና ብዙ አንተም ከኛ ጋር ተጉዘሃል አንተና ቲሞቺ አሁንም አመሰግናለሁ እንድል ስለሰጠኸኝ አንድ ደቂቃ ካለን ስፖንሰር ያደረጉንን ሰዎች ማመስገን እንችላለን እሺ ካንተ ልጀምር እንግዲህ ዲጂታል ገበያ ኢንፎርሚዲያ አክሊሉ እግዚአብሔር ይስጥህ ለኛ ድምጽም ለኛም ብቻ ሳይሆን ኮሚኒቲ ላይ የምትለጣጥፋቸውንም ያየው ነው የአትላንታ ሬዲዮናችን በሙሉ ተዘግቶ የትንም እናስተዋውቀው ስንል ነበርና ብቅ ስላልክ ደስ ብሎናል እግዚአብሔር ይስጥልን ዘንድሮ ስፖንሰር ያደረጉንን ሳላመሰግን ማለፍ አልፈልግም አተርኒ ማንችሎት ጓዴ እነቱን ለመናገር በየአመቱ በጣም እንደው የጎልድ አይነት እርዳታ ነው የሚያደርግልን ለኛም አድቫይዘራችን ነው አንዳንድ ነገሮች ሲመጡ ወደሱ ነው የምንሄደው ታማሚዎችም የሆነ እርዳታ ከፈለጉ ኢሚግሬሽን በመለከት በነፃ ነው የሚረዳና እግዚአብሔር ይስጥልን እላለሁ ከዛ ደስታ ሬስ ኪችን ኢትዮጵያ ሬስቶራንት እነሱም በየአመቱ ያው የሚችሉትን ይረዱናል እግዚአብሔር ይስጣቸው ፊፊ ታክስ ሰርቪስ አስገዶም ታቋለ ኤችአር ብላክ ለኛ ብቻ ሳይሆን እነት በጣም ስሜታዊ የሚያደርግ የተለየ ወንድም ነው የሚለየው ሰው የለም ኤርትራዊ ኢትዮጵያ ኮሚኒቲ ሁሉም ጋር ገንዘቡ ይሄዳልና እግዚአብሔር በወጣ የተካ አስገዶም ፊፊ ታክስ ሰርቪስ ኩዊን ሺባ ቤከሪ ዘንድሮ ስፖንሰር አርጋናለች እሷን መህታችን እጅግ አርገና መሰግናለን ኳሊቲ ዋን ሆም ሄልት በጣም ጥሩ የሆነ ሆም ሄልድ ነው የሆም ሄልድ ሰርቪስ ከፈለጋችሁ ያው በዚህ ቁጥር ከደወላችሁ እናገናኛችኋለን እሷም ጥሩ እህታችን ናት ሰላም ክሊኒክ አዲስ ክሊኒክ ነው እኛም ፓርት ኦፍ ኢት ስለሆን አድራሻውን በበለጠ በሌላ ጊዜ ወይም ለኮንፈረንስ ትመጡና ቀርባለን ሜሞሪያል ድራይቭ ነው ኦንሳይት ሄልዝ ስክሪኒንግ የኔ ሌላው የፕራይቬት እንትኔ ነው የስክሪኒንግ ሲፒአር ሌሎች እናደርጋለን እና
ይሄ ነው እንግዲህ ለረዳችሁን እግዚአብሔር ረዳችሁ ባወጣችሁት ገንዘብ እግዚአብሔር ይተካላችሁ። ሌላው የኢትዮጵያ ጀነራል የሆነው የኛ ህዝብ አትላንታና በአትላንታ ዙሪያ በቺካጎ የሚመጡ ወንድሞቻችን ኤቭሪ ይር ላልተለዩን ዳላስ ቴኔሲ ላላችሁ ከውጭ ለምትመጡ አላባማ ካላላችሁ በሙሉ እግዚአብሔር ይስጣችሁ። ዘንድሮም እንደምናያችሁ ተስፋለን። ይሄን ነው የምለው እንግዲህ ወንድሜ። መልካም። እኛም ስለምታደርጊው አገልግሎት ለህዝባችን ስለምታደርጊው የግንዛቤ እንዲኖረን ለምታደርጊው ጥረት በሙሉ ከልብ እናመሰግናለን። ዶክተር ፍሬዮት ደርሶ ከኛ ጋር ስለነበረን ቆይታ ከልብ እናመሰግናለን። የአለም ፍሬክ ፒንክሃውስ ካንሰር ፋውንዴሽን ሴፕቴምበር 22 2024 ዓ.ም ተምረት ከ2PM ጀምሮ 3701 ኮሌጅ አቬኒው ክላርክስተን ጆርጂያ ላይ በሚገኘው የክላርክስተን ኮሚኒቲ ሴንተር የግንዛቤ መርሃ ግብር አዘጋጅቷል። በሰዓቱ እንድንገኝ እኛም መልእክቱን አስተላልፋለን። ዶክተር ፍሬዮት ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ ወንድሜ አክሌሉ። እግዚአብሔር ያበርታህ። አንተም ፍሪ ሰርቪስ ነው የምትሰጠው እና እግዚአብሔር ብርታቱን ይስጥህ። ተባረክ። አሜን።